አመሰግናለሁ አቶ ሲየ አብርሃ እንግዳችን ስለሆኑ። እዚህ የተገናኘ ነው መቀሌ እንግዲህ ቀደም ሲል እርሶ ከወጣትነት ጀምሮ ሲታገሉለት የነበረው ድርጅት ሲያስሮት ሲያንገላታውት ብሎም ከተሰለፉበት አላማና ራእይም ለመስተቋቆልም ወይም ደግሞ ወደ ኋላ ለማለትም ምክንያት የነበረ ድርጅት ነው። እሱ የሚመራው ክልል ውስጥ ነው ያሉት ብሎም ደግሞ በእነሱ ማቅራቢያ ነውና well አሁንም ህወሓት አባል አይደለሁም ግን ህወሓት ከመሰረቱት የትጥቅ ትግሉን ከመሩት ሰዎች አንዱ ነኝ። ህወሓት ባልሆንም ኢትዮጵያዊ ነኝ፣ ትግራዋይ ነኝ። የፖለቲካ ፓርቲ አባል ባልሆንም ፖለቲከኛ ነኝ፣ ወታደርም ነኝ። ያገሬ ጉዳይ ያገባኛል። ስለዚህ ድሮ እያሳደዱኝም እያለ እዚህም ቢሆን እያሳደዱኝ እያለ ትግራይ መምጣቴ አልቀረም። መጣ ነበር የተወለድኩበት ሀገር፣ የታገልኩበት ሀገር፣ ያደግኩበት ሀገር ነው። ወገኔ ነው፣ ህዝቤ ነው፣ ማንም አይከለክለኝም በሚል መንፈስ አሁን ያለው ሁኔታ ተቀይሯል። እንደምታውቁት አጠቃላይ የፖለቲካል ኢኮሲስተሙ ተቀይሯል። በዓለም ደረጃም በአካባቢ ደረጃም በኢትዮጵያ ደረጃም ትልቅ ለውጥ መጥቷል። በዚህ ምክንያት በቲፒኤልኤፍ በህወሓት በኩል ለውጥ አለ። የድሮ ታጋዮች መሪዎች ያለማግለል መንፈስ ያለማራቅ የማቅረብ መንፈስ አለ። አምና እንደዚሁ የካቲት 11 ሲከበር የትግራይ የንግድ ማህበረሰብ አባላት ይህን በዓል እኛ እንድናዘጋጅ ለእኛ ልቀቁልን፣ በዚሁ በዓል ደግሞ የተከፋፈለው የትግሉ አመራር ከሁሉም ወገን እንዲገኝ እናመቻቻለን፣ እናንተ ግን ለእኛ ልቀቁልን እንድናዘጋጅ ይህን ፕሮግራም ብለው ጠይቀው ደብረጽዮን ፈቅዶላቸው ጠርተውን፣ እኔ ላይበሪያ ነበርኩ ያኔ፣ እንደዚህ ነገር አለና እንድትመጣ ይጠበቃል ስለተባልኩ አዎ እመጣለሁ ብዬ መጥቼ ተገኝተናል። ለመጀመሪያ ጊዜ ከሁሉም ተጨባብጠናል። ከደብረ ጽዮንም የተገናኘ ነው ያኔ ነው። ከሌሎቹም እንደዚሁ ሰላም ተባብለናል። ከዛ በኋላ የተሻለ መቀራረብ አለ። ከደብረ ጽዮን ጋር እንገናኛለን። ከዛ ተከትሎ ደግሞ በዚህ አመት የካቲት 11 45ኛ አመት እየተከበረ ስለሆነ ምክንያቱም በየአምስት አመቱ በብሔራዊ በክልል ደረጃ እንደ ብሔራዊ በዓል ይከበራል ነው እንድትገኝ ብሎ ተብዬ ስለተጋበዝኩ ይሄ የበጎ መንፈስ የበጎ ጅምር ምልክት ስለሆነ መገኘት አለብኝ ብዬ መጣሁ። ስለዚህ አክብሮት ነው። ለለውጥ ለመሻሻል እየታየ ያለ ምልክት በተለይ በደብረ ጽዮን በኩል ለማክበርም
እውቅና ለመስጠት ነው እዚህ የተገኘሁት። በተረፈ ወደ ኋላ መልሰሽ ያነሳሽው ነገር yes ትልቅ የፖለቲካ ልዩነት ተፈጠረ። ልዩነት መፈጠሩ አይደለም ግን ልዩነትን ያነሳሰው አውጉዞ እንደ ወንጀለኛ ቆጥሮ እንደ ክህደት ተቆጥሮ ብዙ በደል ብዙ ጉዳት ደርሶብናል። ያው እንግዲህ ወደ እሱ ዝርዝር ለመሄድ አልፈልግም ግን የነበረው እስር የነበረው የሐሰት ወንጀላ ታውቁታላችሁ። እንደሚሆን ሆኖ እሱ ታልፏል። በአሁኑ ሁኔታ ማገራችን ችግር ውስጥ ነው ያለችው። በተለይ ትግራይ ውስጥ ከባድ ችግር አለ። ይህ ሁኔታ ሰከንድ ብሎ ተወያይቶ አንዳንድ ጊዜም አመቻምቾ አንተምተው ተባብሎ ብቻ ነው የሚፈታው እንጂ እንደዚሁ አንተም እንደዚህ ብላል እኔም በተራዬ መልስ ልስጥህ ተብሎ በቃላት ንትርክ እና በእንደዚህ ያለ ኮንፍሮንቴሽናል መንፈስ አይፈታም። ስለሆነም አዳማጭ ካለ ከሁሉም ወገን እኛ ልምዳችን እውቀታችን በህይወት በትግል ያገኘነውን ውይደም ለመጋራት እንፈልጋለን። ችግሮችን ለማለዘብ እንደሚረዳም እምነት አለን። አጀንዳ የለኝም። የግል አጀንዳ የለኝም። ሹመት አልፈልግም። ፖለቲካ ፓርቲ ውስጥ መሆን አልፈልግም ግን አገሬ ነው። በዚህ ሀገር ጉዳይ ደግሞ እድሜን ሙሉ ኖሬበታለሁ። ብዙ ዋጋ ከፍዬበታለሁ። ስለዚህ በእንደዚህ ያለ ሁኔታ እጃችን አጣምረን ቁጭ ማለት የምንችልበት ሁኔታ ያለን ብለን እንግዲህ ልናደርግ የምንችለውን የሞካከር ነው። ሰሚ ይኖራል የሚታይ ይሆናል። በህወሓት በኩል ለውጥ አለ ብለዋል። ለውጡ አመራሮቹ ላይ ነው አጠቃላይ እንደ ፓርቲ ሲታይ ቅኝቱስ ምን ይመስላል? ጅማሮ ነው ያልኩት። አዎ መለወጥ ለውጥ ያስፈልጋል። ትግራይ ውስጥ መጀመሪያው ፖለቲካዊ ነው። እንድ በዚህ ላይ ቲፒኤልኤፍ ብዙ ለውጥ ያስፈልጋል። ለራሱ ስለ ብሎ ለትግራይ ህዝብ ብሎ በኢትዮጵያ ፖለቲካ በጎ ተጽዕኖ በጎ ሚና ለመጫወትም ቲፒኤልኤፍ ውስጥ ለውጥ በጣም አስፈላጊ ነው። ቲፒኤልኤፍ ረጅም ታሪክ ያለው ብዙ ተሞክሮም ያለው ሬዚሊየንት ኦርጋናይዜሽን ነው። ስለዚህ የዚህ ድርጅት መለወጥ መሻሻል ለትግራይ ብቻ አይደለም ለኢትዮጵያ አስፈላጊ ነው። ሰዎች ይሄን ነገር አይገባቸውም። ቲፒኤልኤፍ ምን አይነት ድርጅት እንደሆነ በምን ፈተና እንዳለፈ እና ይሄ በድርጅቱ ባህል እና አስተሳሰብ ምን ያህል ተጽዕኖ እንዳለው አያውቁም። ይሄ ጎጂ ገጽታም ደካማ ገጽታም አለው አውንታዊ ገጽታም አለው እና ቲፒኤልኤፍ ለውጥ አምጥቶ በጎ ነገሮችንም እንዲያስቀጥል ቢችል ይመረጣል። በዚህ አቅጣጫ ለውጥ እንደሚያስፈልግ ይታየኛል። እኔ አን ለውጥ እናመጣለን ይያሉ ነው። አንዳንድ ጅማሮዎች አሉ ግን ምን ያህል ቅጥልቀት አላቸው ወደፊት ምን ያያቸው ይሆናል። ካዳመጡ ሚታየንን መናገራችን አይቀርም የተናገርንም ነው። ግን ስልጣኑ ያለው እነሱ ጋር ነው። እንደ ያገባናል ባዮች ግን የሚታየንን እድሉ ማዳመጡ ካለ መስኮት ከተከፈተ ከመናገር ወደ ኋላ አንልም።
በሀገሪቷ ችግር ውስጥ ናትም ብለዋል እርሶ። በተለይም በትግራይ ክልል ይህ ደግሞ በሌሎች ፖለቲከኞችም የሚገለጽ ነው እና አሁን ያለንበት የሀገሪቷ ችግር ኢህአዴግ የወለደው ነው ብለው ያምናሉ? ወል ኢህአዴግ ነገሮችን አስቀድሞ በማየት እርምት እርምጃዎችን ቢወስድ ኖሮ የተፈለገው ለውጥ ከሞላ ጎደል ያለ ብዙ መፋለስና ግርግር ለማስቀጠል ይቻል ነበር ቢል እምነት አለኝ። ድሮም ልማት በማምጣት ረገድ፣ ኢኮኖሚያዊ እድገት በማምጣት ረገድ ደህና በጎ የሆኑ ጅማሮዎች ነበሩ። ይሄ ግን ከነጻነት ጋር አብሮ እንዲሄድ አልተደረገም። የዜጎችን መብት፣ የዜጎችን ሰብአዊ መብት፣ የህግ ሉዓላዊነት፣ የህግ የበላይነት ባስከበረ መልኩ በጣም አሳታፊና ዴሞክራቲክ በሆነ መንገድ በሆነ መልኩ ለማስኬድ ይቻል ነበር። ሁለቱንም ባላንስ አድርጎ ግን ልማት እናምጣላችሁ ለ30 አመት ለ40 አመት ታገሱን አይነት አካሄድ ድሮም ቢሆን ትክክለኛ አካሄድ አልነበረም። ስለሆነም ይሄ ተጠራቀመ ችግር ነው ችግሩን የፈጠረው እና ይሄ አስቀድሞ ተገንዝቦ በየጊዜው ሰፊ አጋጣሚ ነበር፣ ብዙ ጊዜ ነበር የባከነ። በዛን ጊዜ ለውጦቹ ቢሄዱ ቢኢንትሮዲስ ቢሆኑ ኖሮ አሁን ያለው ለውጥ ብዙ ሞገድና መቃወስ ሳይፈጥር ለማስከድ ይቻል ነበር የሚል እምነት አለኝ። ይሄ ደግሞ ከዚህ በፊትም ብዙ ተናግሬበታለሁ። በተለይ አሁን በኢትዮጵያ እንደሚታየው የድንበር አካባቢዎች ላይ ችግሮች አሉ። የአፍሪካ ቀንድ ሀገር እንደመሆኗ የምስራቅ አፍሪካ የሰላም አምባ የምትባል ሀገር ለራሷም ሀገር ዜጎችም ሰላም ማምጣት እየቻለች አይደለም። ይህ ደግሞ የደህንነቱ እንዲሁም ደግሞ የሌሎች ጸጥታውን የሚያስከብሩ አካላት ድክመት ነው ይባላል። እርስዎ ደግሞ ለረጅም ዓመታት እንዳለፉት ያለፉበት መንገድ እንደሚያሳየው በትጥቅ ትግሉም ቢሆን ወታደራዊ አመራሮች ላይም ቁርጠኛ የነበሩ ኖት፣ እንዲሁም በዩኤንዲፒም አማካሪ ሆነው በሴራ ሊሆንም ሲያገለግሉ ነበርና የሚታዩት የጸጥታ ተቋሞች ድክመት ከምን የመነጨ ነው ብለው ያስባሉ? የጠንካራ መንግስትስ መሰረት አይደሉም ወይ እንደዚህ አይነት ነገሮች? ባይ ዘ ወይ ላይበሪ ነበር ስራ የነበረው። እንግዲህ እኔ እንደሚታየኝ ኢቭን ገፍቶ ከመጣ በኋላም ለውጡ ተመካክረው ኢህአዴጎች ተመካክረው ጊዜ ወስደው በጋራ ቢመሩት የተሻለ ይሆን ነበር የሚል እምነት አለኝ። እድሉም ዝግ ነበር አለልም። አስተውሎት ይጠይቃል፣ ብስለት ይጠይቃል፣ ግን ኢምፖሲብል ነበር አለልም። ምክንያቱ በጣም አስቸጋሪ ሁኔታ ነው ያለችው አገሪቱ። በአንድ በኩል ለውጥ ያስፈልጋል፣ ግን ደግሞ ለውጡን ለማስቀጠል የቆዩትን ኢንስቲትዩሽኖች መጠቀም ግድ ይላል። የቆዩትን ኢንስቲትዩሽኖች በደንብ ጠብቆ እነሱ ስራቸውን እየሰሩ ለውጡን ግን ኢንክሪመንታሊ በመግባባት በሰጥቶ መቀበል መርህ ለማምጣት ይቻል ነበር። ግን አንዳንድ ጊዜ እ
ሪቮሉሽን ነው ወይስ ኢቮሉሽን ነው ሪፎርም ነው የሚል ጥያቄ ያነሳል። ይሄ ሁሉ ጊዜ ዳይለማ ነው። ግን በደንብ ኮንሲስተንትሊ ካልተሄደ ደግሞ ነገሮች ያፋልሳል። ስለዚህ አሁን በኢህአዴግ መሪዎች መካከል የተፈጠረው መካሰስ እኔ በልጥ አንዱን ተጠያቂ አድርጎ ራስን ናጻ ማውጣት እንደዚህ አይነት የአጭር ጊዜ ፖለቲካ ትርፍ ለማግኘት የተደረገ ፍጥጫና መንቦጫረቅ የሰውን ስሜት ጎድቶታል። ያንድ እንትን አይደለም የቲፒኤልኤፍ ወይ የትግራይ ስሜት ብቻ አይደለም እናገር። ህዝቡ በለውጡ የነበረው ተስፋ ከለውጡ አካሄድ ይጠብቅ የነበረው በሙሉ ወዴት ነው ይሄድን ያለ ነው የሚል ነገር እንዲፈጠር አድርጎታል። ስለዚህ ለውጡ መምጣቱ ጥሩ ነው፣ ግን በሂደት ባያዝ ጉድለት በስክነት ጉድለት ጉዳት ደርሶበታል። ህብረተሰቡ አሁን ዲስኢሉዥንመንት ነው ያለው። አሁንም ያለቀለት ነገር አይደለም። የኢትዮጵያ ህዝብ መንግስት ስለተቃወሰ አይበተንም። መንግስት አይደለም ኢትዮጵያን ያቆማት። ብዙ ችግር እኮ አልፏል። ይሄ ሀገር ብዙ ፈተና አልፏል። በጋራ እንዲቆይ ያደረገው ችግሮችም ድርቅም ጦርነትም ሲኖር እንድትቆይ ያደረጋት እሴት አለ በዚህ ማህበረሰብ ውስጥ። ስለዚህ በዚህ ማህበረሰብ የቆዩ እሴቶች ላይ ተመርኩሶ ግን ደግሞ ዊዝደም ተጨምሮበት ነገሮቹ ለማስተካከል እድል አለ የሚል እምነት አለ። እኔ በኢትዮጵያ ውስጥ ተስፋ አልቆርጥም፣ በኢትዮጵያ ተስፋ አልቆርጥም። የኔ እምነት እንደዛ ነው። አንዳንድ ጊዜ ደግሞ ሰልፍ ፉልፊሊንግ ፕሮፌሲ የሚባል አለ። ኢትዮጵያ ተስፋ ያላትም ብለህ ካመንክ ወደዛ ነው የምትመራው። የሰውን ስሜትም አይደለም እንችላለን እንቀይረዋለን ብለህ ጠንክሮ ተባብሮ መስራት ሲጀመር ግን ያ ነገር ሊስተካከል ይችላል የሚል እምነት አለኝ። ኢትዮጵያና ኤርትራ እንግዲህ ወደ ስምምነት መጥተዋል። ለውጡ የወለደው አንዱ ፍሬ ወይም አንኳር ነገር ነው የሚባላል። ነገር ግን ያልተቋጩ ጉዳዮች አሏቸው። የአልጀር ስምምነት መቀበልና ብቻም ሳይሆን እሱን ተቀብሎ ወደ ሰላም መምጣት ሳይሆን መተግበር ላይም ኢትዮጵያ የአልጀር ስምምነትን ሙሉ ለሙሉ ተቀብላ መፈረሟ ይታወቃልና የኢትዮጵያና የኤርትራ ስምምነት ቋሚ የሆነ ተቋማዊ አሰራር ሊበጅለት ይገባል ሲባልም ነበር። እርስዎ እንዴት አዩት የኢትዮጵያና የኤርትራን ግንኙነት የታደሰውን ብሎም ደግሞ ያልተቋጩ ጉዳዮቻችንስ እልባት የሚያገኙበት መንገድ ምንድን ነው ይላሉ? ጦርነት ሊሆን አይችልም። ጦርነት ለኢትዮጵያም አይጠቅምም ለኤርትራም አይጠቅምም። ያለፈው ጊዜ ጦርነት ውስጥ የገባ ነው ተገደን ነው። ጦርነቱ ኢትዮጵያ አልጀመረችው። ይሄ የአፍሪካ ህብረትም መስክሯል። የሄጉ ኮሚሽንም ጦርነቱ ማን እንደጀመረው ኢትዮጵያ እንዳልጀመረችው አረጋግጧል። መጀመሪያ ነገር ይሄ መታወቅ አለበት። አሁንም ቢሆን ጦርነት ኢትዮጵያንም አይጠቅምም ኤርትራንም አይጠቅምም። የዚህ አካባቢ ችግር በጉልበት በኃይል እፈታለሁ ማለት ስህተት ነው። አሁንም ይሄ ሊሰመርበት የሚገባ ጉዳይ ይመስለኛል። የኢትዮ ኤርትራ ጦርነት የድንበር ይባል እንጂ የብሔራዊ ጥቅም ጉዳይ ነው። አጠቃላይ የብሔራዊ ጥቅም ጉዳይ ነው። ኢኮኖሚክ ነው።
በዚህ አካባቢ የሚመሰረተው ግንኙነት በምን መርህ ላይ ይቆም ሚላይ ነው የነበረው። የኤርትራ መሪዎች መንግስት ሆነናናሉ ነጻነት አውጀናናሉ ፋይን። ስለዚህ እንደ ሁለት ሀገር እንደ ነጻ ሀገሮች እንደ ሏላው ሀገሮች ግንኙነታችን በአለም አቀፍ የፋይናንስ ህግ በአለም አቀፍ አካሄዶች ይመራ ነው ያለው። ይሄ በተለይ ከናቅፋ መምጣት ጋር በተያያዘ ሊያስከትለው የሚችለው ሁኔታ የታወቀ ነው እና በዚህ ዙሪያ ነው ውዝግብ የተፈጠረው። አሁንም ቢሆን እኔ ኤርትራና ኢትዮጵያ በሰላም ሊኖሩ ይችላሉ አብሮ ለማደግ ይችላሉ ግን የሚመሰረትበት መርህ ግልጽ መሆን አለበት ኢንስቲትዩሽናል መሆን አለበት ህዝብ የሚሳተፍበትና ህዝብ ያወቀው መሆን አለበት እንደ በዴሞክራቲክ ፕሪንሲፕል መቆም አለበት ዴሞክራቲክ ፕሪንሲፕልስ መቆም አለበት ለሰብአዊ መብት ለዜጎች መብት ለህዝቦች መብት ለህግ የበላይነት እቆማለሁ የሚል መንግስት ለግልጽነት ለመርህ በመርህ ላይ ለተመሰረተ ግንኙነት ባይላተራል ግንኙነትም መቆም አለበት እና በዚህ ላይ ከተመሰረተ ግንኙነቱ ዳር ሊደርስ ይችላል በመግባባት ሊፈቱ ይችላሉ በንካ ምንድነው የሚባለው በጊቭ ኤንድ ቴክ ሊፈቱ ይችላሉ የሚያስተሳስረን ብዙ ነገሮች አሉ አትሊስት ድንበሩ ተከፍቶ ላጭር ጊዜም ቢሆን የህዝብ ለህዝብ ግንኙነት መፈጠሩ በሁለቱም ህዝቦች መካከል ተፈጥሮ የነበረው የሐሳብ የስነልቦና ግር መጋረጃ ተገልጧል። ይሄ ትልቅ አቺቭመንት ነው ትልቅ ስኬት ነው። ከእንግዲህ በኋላ በድንበሩ ያሉት ህዝቦች ያለው ግንኙነት ወደ ነበረበት ከድንበር መከፈቱ በፊት ወደ ነበረበት ሊመለስ አይችልም። ተወደደም ተጠላም ይከተላል። ድንበር ባይከፈትም የህዝብ ለህዝብ ግንኙነት ይከተላል። አሁን የተፈጠረው በጎ መንፈስ ይከተላል። የአርምጃ መፈጠሩ በጎ ነው። በፍጹም መሬትን ካለ ማን ነው በደም ካልተሰጠኝ ከኢትዮጵያ ጋር ቁጭ ብያ ለደራደርም ያለ መንግስት ኦኬ ሌላውን ከስብለና ያለን አሁን ግን እንስማማለን ብሎ መቀበሉ መቀመጡ ጥሩ ነገር ነው። ዶክተር አብይ ይህን ማድረጉ ሊመሰገን ይገባዋል። ወንዛ ዘርሃንድ ቅድም እንዳልኩት ነው በመርህ ላይ የተመሰረተ ጎረቤቶች ነን እዛ ያለው ነገር አያገባኝም አይባልም። በመርህ ላይ የተመሰረተ ተቋማዊ የሆነ የህዝቦችን ፍላጎት መሰረት ያደረገ ለወደፊትም ሰላማዊ ዘላቂ ጉርብትና ሊኖረን በሚያስችል መልኩ መመስረት አለበት። እነዚህ ከሌሉ እንደገና ወደ ችግር መግባት አይቀርም። ስለዚህ መጀመሩ ጥሩ ነው። አሁንም ተጠርነት መፍቴ አይሆንም። አልጀመር ነው ለመጀመርም አንፈልግም። ከመጣብን እንደባለፈው ጊዜ ግን እጃችን አጠምረን አንቀመጥም። በዚህ ኢሉዥን ሊኖር አይገባም። አንድ ነገር ልንገርሽ የትግራይ ህዝብ ሰራዊት ነበረው።
በጣም ውጤታማ የሆነ ሰራዊት ኮሮቹን ደምስሶ ኮር ሆኖ ወጥቷል። መካናይዝዶችን ምን ደምስሶ የራሱ መካናይዝድ ይዞ ነው አዲስ አበባ የገባው። ከዛ በኋላ መንግስት ተመስርቷል፣ የሽግግር መንግስት ተመስርቷል። therefore ህወሓት የሰራዊት አስፈልገውም ብሎ ይሄን ሰራዊት ከነ ሙሉ ኃይሉ ከነ ሙሉ የማደረግ ችሎታው ከነ ሙሉ ትጥቁ ለማዕከላዊ መንግስት አስረክቧል። የሀገር ሉዓላዊነት የሀገር ድንበር ማስጠበቅ ያንድ ክልል ጉዳይ አይሆንም፣ ያንድ ድርጅት ጉዳይ አይሆንም፣ የሀገር የጋራ ጉዳይ ነው በሚል በ83 ዓመተ ምህረት የአደግ ሰራዊት የሀገር መከላከያ ሰራዊት ሆኖ ለመንግስት አስረክበናል። ከዛ በኋላም ይሄ ሰራዊት አገር አቀፍ ሰራዊት እንዲሆን ሌት ተቀን ሰርተን የሀገር መከላከያ ሰራዊት ሆኖ ያንድ ድርጅት የአደግ የቲፒኤልኤፍ የባዴን መባሉ ቀርቶ የሀገር መከላከያ ሰራዊት እንዲሆን ተደርጓል። ከእንግዲህ በኋላ የኢትዮጵያን ድንበር የማስጠበቅ ኃላፊነት የፌደራል መንግስት ነው። ይሄ ደግሞ ከምር መሆን አለበት። ከማንም በላይ የጎረቤታችን ላይ ጎረቤታችን ውስጥ ያለው መንግስት እናውቀዋለን፣ መሪዎችን እናውቃቸዋለን። አይሆንም አይታሰብም የሚባል ነገር የለም። መጠርጠር ለዚህም በሚገባ መጠንቀቅ ተዘጋጅቶ መጠበቅ ያስፈልጋል። የፌደራል መንግስት ኃላፊነት ይሄ ነው። የኢትዮጵያ ህዝብ ይሄን እንዲያውቅ ፈልጋለሁ። እኔ አሁን ያለው ሁኔታ ትግራይ በፌደራል መከላከያ ሰራዊት እንዳትጠበቅ እንዳትተማመን የሚያደርግ ከሆነ መዘዙ አደገኛ ነው። መዘዙ አደገኛ ነው። ሪያሊቲ እና ፐርሰፕሽን መለየት አይቻልም። እንደዚህ ያለው ሁኔታ የትግራይ ህዝብ ጥበቃ የለኝም ከለላ የለኝም ብሎ ካመነ ያ ፐርሰፕሽን የህዝቡ ስሜት ከሆነ ሲሪየስሊ መወሰድ አለበት። ይሄ ሳይሆን ቀርቶ አደጋ ከመጣ ማንም ህዝብ ራሱን የመከላከል መብት አለው። ራሱን የመከላከል መብት አለው። የፌደራል መንግስት የመከላከያ ሰራዊት ማወቅ ያለበት ነገር ይሄ ነው። በሌላ በኩል ግን እዚህ ያለው እንደዚህ ሆነ እንደዚህ መጣብን ብሎ ነጋሪት ማምጣት አልስማማበትም። በህወሓት በኩል እየተነሳ ያለው እዚህ ትግራይ ያለው አይደለም። ረጋ ብሎ ነገሮችን መያዝ ያስፈልጋል። ሰከን ብሎ ችግሮችን በፖለቲካዊ በሰላማዊ መንገድ ለመፍታት ያለው እድል ሰፊ ነው። ዝግ አይደለም ብዬ አምናለሁ። therefore በዚህ በኩል ያለው ነገር ያዝ ማድረግ ያስፈልጋል። እንደዚሁ አንዱ እየተናገረ ሌላው እየጨመረበት ነገሩ እየተጋገለ እንዲሄድ አንፈልግም። መፍትሄው ዋናው መፍትሄ ፖለቲካዊ ነው። ዋናው መንገድ ሰላማዊ ነው። የኃይል ምርጫ የስ እናውቀዋለን። ትግራይ ህዝብ ሁለት ጦርነት እኮ በዚህ በ40 ዓመት ሁለት ጦርነት እኮ አይቷል። ሁለት ትላልቅ ጦርነቶች። ጦርነት የሚያውቅ ሰው ጦርነትን ይፈራል። ጦርነት የሚያስከትለውን ዋጋ በደንብ አሳምሮ ያውቃል። ስለዚህ እኔ በሁለቱም ጦርነት በአመራር ተሳትፌያለሁ።
ምን ማለት እንደሆነ አቀዋለሁ። የጦርነት ነጋሪት መምታት ለዚሁ ያዝ አድርጉት ላለሁ። አያስፈልገንም፣ አያዋጣንም ጦርነት ለማንም። በአሁኑ ጊዜ በቋፍ ባለች አገር ጦርነት ከተከፈተ መዘዙ ትልቅ ነው። ደሞ ትግራይና እዚህ አካባቢ የሚደረግ ጦርነት ዝም ብሎ ተራ የሰፈር ግጭት አይደለም። ኢት ኢዝ ሪል ዎር ነው የሚሆነው። የመረሳት የለበትም። እኔ ለማስፈራራት አይደለም የምናገረው፣ የኢትዮጵያ ህዝብ ሁኔታውን እንዲያውቅ ነው። እዚህ አካባቢ የሚጀመር እሳት ተራ የመንደር ተራ ያካባቢ የክልል ግጭት አይሆንም። ፉል ፍሌጅድ ጦርነት ነው የሚሆነው። ድንበሩ አይታወቅም። አሁን ባለው ያካባቢ ኃይሎች ጣርቃ ገብነት ያለው በሶሻል ሚዲያ ያለው ጦርነት እናውቃለን። እያየነው ነው አይደለም? በዚህ ጦርነት ላይ ጥይት ጨምሪበት። አገራችን ሁሉም ያካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በሶሻል ሚዲያ ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። ስለዚህ በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት በዚህ አደጋ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል። ይሄ ፉከራ አይደለም። ስለ ጦርነት ካለኝ ዕውቀት አሁን ስላለው አካባቢ ያው ሁኔታ ካለኝ ዕውቀት ነው። ሲሪያ ውስጥ የነበረ አንድ ወዳጅ በከፍተኛ ኃላፊነት ሲሰራ የነበረ አንድ የዩኤን ወዳጅ አለኝ። ቁጭ ብዬ አነጋግሬዋለሁ። ስማ ሲየ አለኝ፣ የማታ ማታ በዚያ የሲሪያ የሚባለው ጦርነት ከ30 በላይ አገሮች እጃቸው አስገብቷል። የየራሳቸው ታጣቂ ፈጥሯል። መቋጫ ወደ ሌለው ውድመት እንደወሰዳት ደግሞ ይታወቃል። እኛ ብዙ ጉድ ያለብን ብዙ ጠላት ያለብን ሀገር ነን። በዚህ አስቸጋሪ አካባቢ የቆም አገር ነው። ምን ወስደው ምን እናገረው ምን አደርገው በደንብ የታሰበበት መሆን አለበት። ወደዚህ ሊወስደን የሚችል መሆን አለበት። አይገባም፣ በፍጹም አንፈቅድም። ይሄ ነው ለማለት ፈልጉ። አዝማሚያ ያለ ብለው ያስባሉ? ግን የጦርነት አዝማሚያ ይኖራል ብለው ያስባሉ? ከትግራይ ክልል የሚነሱ አይነት ጦር ሊሰበቅብህ ነው የሚለው ሀሳብ እንዳለው ነው። በኤርትራ መንግስት በኩልም ደግሞ የችግራችን ምንጭ ህወሓት ነው ብሎ የመወነጃጀሩ ነገር እንዳለ አዝማሚያዎች አሉ። ግን እንደዚህ አይነት የሚታዩ አንቺ እኮ ተናገርሽው፣ ትግራይን የሚያሰጋው ጎንደር አይደለም። ጎንደር እና ትግራይ አብረው ይዘምታሉ እንጂ አንዱ በሌላ ላይ ዘምተው አያውቅም። በፍጹም ሊሆን የማይችል ነገር ነው ይሄ። ግን ሰሞኑ የሚነገር ያለው ነገር ግን የዋዛ አይደለም፣ ችላ የሚባል አይደለም። ችላ የሚባል ነገር አይደለም። እናውቀዋለን። አታውቅም ሊለኝ አይችልም ማንም ሰው። የትግራይን ህዝብ አታውቅም ማለት አይችልም የአዲስ አበባ መንግስት በዚህ ጉዳይ ላይ። ከወደ ኤርትራ የሚመጡ ቃላት፣ የሚሰነዘሩ ነገሮች በዋዛ የሚታዩ አይደሉም።
ስለዚህ እኔ ፖለቲካ ስልጣን ውስጥ ያለው ግን እንደ የህብረተሰቡ ልጅ እና መሪ ሰው ያውቀኛል ያዳምጠኛል መሪዎቹም ያውቁኛል therefore no አይሆንም ወደ ኃይል መንገድ በፍጹም አንገባም ብዬ ነው የምመክረው አውቀዋለሁ እዛ ካሉት ስልጣን ላይ ካሉት ሰዎች በላይ እኔ አውቀዋለሁ ኖሬበታለሁ የፌዴራል መንግስት ውስጥ በዚህ ላይ ቸልተኝነት እያሳየ ነው ብለው ያምናሉ አለማድረግ ማድረግ ሳይሆን አለማድረግ ወደ ጥፋት ሊመራ ይችላል ባይ ኦሚሽን መደረግ ያለበትን ባለማድረግ መዘዝ ሊመጣ ይችላል ማድረግ ብቻ አይደለም ቸልተኝነት ነው ያልሽው አይደለም ኦሚሽን ልበለው ነው መደረግ የሌለበትን ባለማድረግ መባል የሌለበትን በማለት አብይ ጦርነት ስለ ጦርነት ሲናገር አልሰማሁትም ስለ ሰላም ስለ ፍቅር ስለ አንድነት ስለ እርቅ ይናገራል ኮንሲስተንሲ ግን ያስፈልጋል ይሄ ነገር የምር መሆን አለበት ይሄ ደግሞ ምን ይጠይቃል ህዝቡን ማክበር ከህዝቡ ጋር ድልድይ መመስረት ይጠይቃል በኦሚሽን የሚመጣ ስህተት ሊኖር ይችላል የኤርትራ ፕሬዚዳንት የተናገረው ሰምተናል ሁላችንም የኢትዮጵያ ጠቅላይ ሚኒስትር የሀገራችን ጠቅላይ ሚኒስትር ነው እሱ እንዳለው የትግራይ መሪም ነው እንደዚህ ያለ ሲነገር ምን አለ ምን ማለት እንደሆነ ለትግራይ ህዝብ ይሄ አባባል ሳይገባው ቀርቶ ነው ኦሚሽን ያልኩሽ ነው እኔ አብይ ወጣት ቢሆንም አትሊስት በጉልበት የጉልበት የፎከራ ሰው አይደለም አይ ላይክ ዛት ግን ደሞ በኦሚሽን የሚፈጠር ስህተት አለ መደረግ ያለበትን በወቅቱ ባለማድረግ መነገር ያለበትን በትክክል ባለመናገር አብይ ሲናገር ለትግራይ ህዝብ እየተናገረ መሆኑ ማወቅ አለበት ለቲፒኤልኤፍ አይደለም መናገር ያለበት ለሁላችን ነው መናገር ያለበት ከቲፒኤልኤፎች ሰዎች ጋር አተካራ ሊኖረው ይችላል ግን ከቲፒኤልኤፍ ውጪ የሆነ ብዙ ሰው አለ ስለ ኢትዮጵያ ሰላም መረጋጋት የሚጨነቅ ለዚህ ድምጽ ነው መናገር ያለበት መሪ እንደዛ ነው መሆን ያለበት አትሊስት ሁሉም መሪዎች እንደዛ ነው ወርበሩ ለማለት አልችልም ኦኬ ስተቶች ተሰርቷል ስለዚህ መንግስት በዚህ ውስጥ ተርፈ ካለው ይሄ ሁሉ ውድመት ካለበት ተጠለታል የሚሉ አካላት አሉ ይሄንን ይቀበሉታል እርሶ እንዴት ያዩታል እኔ በዚህ ጉዳይ ላይ ብይን መስጠት አልፈልግም እንደገለልተኛ አካል ሲታዘው ነው እኔ መደረግ ያለባቸው ያልተደረጉ ነገሮች አሉ። መባል ያልነበረባቸው ነገሮች አሉ። መባል የነበረባቸው ነገሮች ያልተባሉ ደግሞ አሉ። ኦኬ። እነዚህ ነገሮች ጥሩ አይደሉም። ተመልከቻው በአማራ ክልልና በትግራይ
ክልል ማከለ ያለው ግጭ መወዛ ገብል ባለው እ አላከብደው እኔ እቴ የታጣ ካድሬዎች ወይም አክቲቪስቶች እንደሚያካብዱት አይደለም። እኔ የትግራይ ህዝብና የአማራ ህዝብ በማከላቸው በታሪክም ቢሆን ፉክክር ነበር አይደለም ዲ ፉክክር ነበር። የጎንደር ደጃዝማች ከተም ቢንደዛ ደጃዝማች አንዳንድ ጊዜ ይዋጋል አንዳንድ ጊዜ ደግሞ አብሮ ይዘምታል። ይሄ የቆየ ፉክክር ነው። ያ መሆነ ግን በሀገር ጥቅም ላይ አብረው ይቆማሉ። ለጋራ ሴቶቻቸው አብረው ይሰየፋሉ። አሁን ደግሞ የሀገር ጉዳይ ነው ያለው። ይህን ጉዳይ ማርገብ ለሀገሪቱ መረጋጋት ትልቅ አስተዋጽኦ፣ ለህዝቡ መረጋጋት ትልቅ አስተዋጽኦ አለው ነበረው አለው ብዬ አምናለሁ። ለምንድን ነው እስካሁን ድረስ ይሄ ነገር ያልተፈታው? ለምንድን ነው ይሄ ወሎ መንገድ እስካሁን ድረስ ያልተከፈተው? ይሄ እኮ ስትራቴጂክ መስመር ነው። የፌደራል ስርዓቱን አንድነት የሚያስጠብቅ ነርቭ ሴንተር ነው። አዲስ አበባ ከትግራይ ጋር ካልተገናኘ፣ አዲስ አበባ ከባህር ዳር ጋር ካልተገናኘ፣ አዲስ አበባ ከአዋሳ ጋር ካልተገናኘ፣ አዲስ አበባ ከጅጅጋ ካልተገናኘ፣ አዲስ አበባ የተቀመጠው መንግስት የማን መንግስት ሊባል ነው? የአዲስ አበባ መንግስት አዲስ አበባ የሀገሩ የፌደራል ስርዓቱ ርዕሰ ከተማ ነው፣ ነርቭ ሴንተር ነው። ይሄ ሴንተር ከአካላቱ ጋር የሱ አካላት ከሆኑት ፌደራል ስቴትስ መገናኘት ካልቻለ ፌደራል ስርዓቱ አደጋ ላይ ይወድቃል። በዚህ ስትራቴጂክ ትርጉም በዚህ ስትራቴጂክ ሲግኒፊካንስ ነው የማያቸው እነዚህ ዋና መጋቢ መስመሮች። ዋና ስትራቴጂክ መስመር የጅቡቲ መስመር አይደለም። ወደ ምስራቅ የሚሄደው መስመር ስትራቴጂክ ነው። ወደ መሃል በደቡብ የሚሄደው መስመር ስትራቴጂክ ነው። ወደ ሰሜን ወደ ትግራይና ወደ ባህር ዳር ወደ አማራ ክልል የሚሄደው መንገድ ስትራቴጂክ ነው። የሀገር ደም መስመር ምንድነው የሚባለው? የደም መስመር ነው የሚባለው? ደም ስሮች ናቸው። ማንም ሰው ድንጋይ ተክሎ ጎማ አቃጥሎ ሊዘጋው የማይፈቀድ መንገድ መሆን አለበት። ኦኬ፣ ጊዜያዊ ዝምዛም ችግር ሊያጋጥሙ ይችላሉ። ለአመታት እንዲዘጋ መፍቀድ ማንም ኢትዮጵያዊ፣ እኔ ብዙ ኢትዮጵያውያን በዚህ ላይ በቁጭት ሲናገሩ ሰምቻለሁ። እንዴ ለምን ይፈቀዳል? ይሄ ሊሆን የፈለገው ይሁን ይባላል። አንድ ክልል እንደሆነ ይሁን ተብሎ ይተዋል። የፈለገ ቅሬታ ቢኖር የፈለገ አለመጣጣም ቢኖር እንደዚህ ብሎ ይወሰናል? ደመቀ ምን ስልጣን አለው በኢትዮጵያ በዚህ ጉዳይ ላይ በዚህ ትልቅ የኢትዮጵያ አጀንዳ ላይ ሊወስን? ደብረጽዮን ምን ስልጣን አለው በእንደዚህ ያለ ትልቅ የኢትዮጵያ ጉዳይ ብቻውን ሊወስን? አብይስ ምን ስልጣን አለው በዚህ ትልቅ የሀገር አንድነት ጉዳይ ሚነካ ነገር ላይ ሊወስን? ለምንስ ዝም ይላሉ? ስለተቋረፉ እዚህም እዚያም እንትን ስለተባለ? አገር እኮ ነው፣ የሁላችን ቤት እኮ ነው። ከፖለቲካ በላይ የሆኑ ትልልቅ ነገሮች አሉ እኮ። ከፖለቲካ ልዩነት በላይ እንዳልኩሽ እኮ ነው። ለምንድን ነው አሁን ከነሱ ጋር ቁጭ ያልከው አልሽኝ አይደለም? የስ ፖለቲካ አለ፣ የራስ ጉዳይ አለ። ከዛ በላይ የሆኑ ነገሮች ደግሞ አሉ። መሪ ይሄን ማየት መቻል አለበት። አክራፊዎች በስተዋል ሀገሪቷ ላይ እነሱም ናቸው እንግዲህ ችግሮች እየተፈቱ እንዳይመጡ ያደረጉት። ክልል ከክልል ቀደም ብሎ ብሏል። መንግስትም በራሱ አክራፊ የሆነ ነው። የመንግስት ሚና እንደዛም ሆነ አለበት።
ሁሉን ቻይነት አጥቷል። በመግለጫ መነጋገርም ያንድ ሰሞን ወግ ሆኖን ታይቶ ነበርና እንደዚህ አይነት ነገሮች ወዴት ነው ሊያስገዱ የሚችሉት በዚህው ከቀጠለ? አኩራፊዎች አሉ። ኢትዮጵያ ህዝብ ግን አስተዋይ ነው። ብዙ ጨዋ ሰው አለ ደግሞ፣ ብዙ አስተዋይ ሰው አለ። መሪ መሆን ወንበር ላይ መቀመጥ ግድ አይልም። በወንበር ላይ ያልተቀመጡ ግን የኢትዮጵያን ጉዳይ የሚያሳስባቸው ብዙ ሰዎች አሉ። የእነዚህ ሰዎች መገናኘት በጣም ኢምፖርታንት ነው። እነዚህን ሰዎች የሚያገናኝ አጋጣሚ መፍጠር በጣም ጥሩ ነው። እንዳልኩሽ እኮ ነው የፖለቲካ ኮርፊያ የፖለቲካ አሰጣገባ ሊኖር ይችላል። ሰው የሀገር መሪ ሆኖ ሲቀመጥ ሀገር መሪ ሲል አብይን ማለት አይደለም፣ ባህር ዳር ያለው መሪ ነው፣ እዚህ መቀሌ ያለው መሪ ነው፣ ጅጅጋ ያለው ነገር ቆስቋሽ ግን መሆን የለበትም። ሁሉ ከራስ ስሜት ካጭር ጊዜ ተወዳጅነት ያለፈ ጉዳይ ከዛ የላቀ ትልቅ ጉዳይ አለ ብሎ ሁሉም ማሰብ አለበት። በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈት በኋላ በኢህአዴግ ውስጥ የአቅጣጫ ለውጦች ወይም ደግሞ የአካሄድ ለውጦች ይኖራሉ ብለው ነበረ። ያካሄዱም ያቅጣጫውም ቀርቶ አሁን ሙሉ ለሙሉ ኢህአዴግ ከስሞ ብልጽግና የሚል ውህድ ፓርቲ ተፈጥሮ ነበረ። አቅጣጫዎቹ በዚህ መልኩ የሚተገበሩ መስሎት ነበረ ወይስ በውስጥ ያሰራርና የአመራር ድርሻ ላይ ነበር ለውጦች ይኖራሉ ብለው ነበር? ወል እኔ ያኔ መለስ ከመለስ ህልፈት በኋላ ጋይስ ብዙ ጊዜ ያንተ የሱ መባባል ይቅርብን፣ የጋራ የሆኑ ነገሮች አሉ። ኢህአዴግ በጎ ስራዎች ሰርተዋል፣ ስህተቶችም ሰርተዋል። ዘርፎር አሁን ቆም ብለን ነገሮችን የምናይበት አጋጣሚ ይኖራል። መለስ ማለፉ ሀዘን ብቻ ሳይሆን እንደ እድል የምንወስደው ነገር ላንድስኬፑ ተቀይሯል። እዛን ጊዜ ከመለስ ህልፈት በኋላ የድሮ ኢህአዴግ እንደ ድሮ ኢህአዴግ አይቀጥልም የሚል እምነት ነበር። የአንድ ሰው ጉዳይ ነው ግን ቀላል ያልሆነ ፖለቲካዊ ለውጥ ነው። ቀላል ያልሆነ ፖለቲካል ሺፍት ነው ብያለሁ ያኔ። ስለሆነም ሁሉንም አሰስ ገሰሱን እናስቀጥል ከማለት በሌጋሲ ሽፋን መቀጠል ያለበትን በጎ ነገር እናስቀጥል፣ መቀጠል የሌለበትን ደግሞ አርመን እንሂድ። ይሄ እድል አለ። ይሄ እድል ደግሞ አላችሁ እናንተ ሰዎች አልኳችሁ። ጠቅላይ ሚኒስትር ኃይለማርያም ወደ ስልጣን ሲመጣ ኢሚዲየትሊ ባጭሩ መደረግ የሚችሉ ያኔ ይሄ ምንድን ነው የሚባለው የቴሮሪስት ህግ የጸረ ሽብር ህግ ተብሎ ብዙ ጋዜጠኛና ብዙ ፖለቲከኛ የታፈሰበት ጊዜ ነው የነበረው። ይብቃ በሉት። ይህን ህግ ሰርዙትና የታሰሩትንም የተሰደዱትንም በነጻ ወደ ሀገራቸው እንዲመለሱ አድርጉ። የፕሬስ ነጻነት ክልከላ አቁሙ። ምክክር ፍጠሩ ከተቃዋሚዎች ውጭ ሀገር ካሉም ሀገር ውስጥ ካሉም። መድረኩን አስፉት ነበር ያልኳቸው። በጽሁፍ ነው ያስቀመጥኩት። በተደጋጋሚ ጊዜ የአሜሪካ መድረኮች ላይ ተናግሬዋለሁ። አንፎርቹኔትሊ መለስ መለስ እያሉ ነገሩን ባለበት ለማስቀጠል እንጂ እንደገና ቆም ብለው ለመፈተሽ ፈቃደኛ አልነበሩም፣ አልሆኑም።
ባለመሆናቸው ነው ደሞ ከአራት አመት በፊት የተፈጠረው ግርግር የተፈጠረው ያንን ጀምረው ያደርጉት ኖሮ ያ ሁሉ ዋጋ ባልተከፈለ ነበር ኢትዮጵያ ህዝብ ያንን ዋጋ አይከፍልም ነበር የሚል እምነት አለኝ አሁን ብልጽግና ይፈጠራል ብዬ አልገመትኩም እውነት ለመናገር በርካታ ጠንካራ ፓርቲዎች ይፈጠራሉ ብዬ ተስፋ አድርጌ ነበር ያለውጥ ከተደረገ አሁን 120 ኮክቴል ምንድነው ድብልቅልቅ ያለ ነገር 120 ፓርቲ የተፈጠረበት ሁኔታ አይደለም ግን ጠንካራ ፓርቲዎች ይፈጠራሉ ብዬ ተስፋ አድርጌ ነበር ብልጽግና ተፈጥሯል አንፎርቹኔት ነው ያደግን እንዳለ ይዞ ሪፎርም ማድረግ ነበር የተሻለም ይሆነው ተስማምቶ ተግባብቶ ሪፎርም ማድረግና ነገሮችን ማስቀጠል ከዛ ለምርጫ ሁኔታ ማመቻቸት የተሻለ ነበር ላለው አሁን ወደ ሌላ ተካራ ነው የተገባው አዲስ ክራይሲስ ነው የተጨመረበት ባለው ክራይሲስ ያም ሆኖ ግን የኔ ግምት አልነበረም ብልጽግና ይፈጠራል ግን አንፎርቹኔትሊ ኢህአዴግ ፈርሷል ህወሓት በብልጽግና ውህደት ውስጥ አብሮ ለመሄድ ፍላጎት እንደሌለው ካሳወቀው ዲ በራሱ አቅጣጫዎቹን ተከትሎ መስመሬን ይዤ እየተጓዝኩ ነው ብሏል። ምርጫ 2012 ተቃርቧል። ሀገሪቷ በብዙ አሁንም ያልረገቡ ትርምሶች አሏት። የጂኦፖለቲክሱን ጉዳይ አነጋጋሪ ነው። እርሶ ቀደም ብለው ሲጠቅሱ እንደነበረው በኤርትራ በኩልም ያሉ ጉዳዮች አልተቋጩምና እነዚህ አዝማሚያዎችን ከምርጫ 2012 ጋር ሲያስተያዩት ምርጫ 2012 የሚያስተነፍሳቸው ይመስሎታል? ወይስ ስጋቶችን ይዞ ይመጣል? ወል ስለህዋት አንና ቃል ነገርም ራሳቸው ይናገሩ ብልጽግና ጋር እንሄድም ብለዋል ብልጽግና ደግሞ ያደግን አፍርሼ ብልጽግና ሆኜ ሄዳለሁ ብለዋል ኢትስ አንፎርቹኔት እንደዛ መሆኑ ምርጫ 2012 በሚመለከት ሁለት ነገር አሉ ልናገር መፈልገው ምርጫ ይተላለፍ ቢባልስ ካንዳ አመት በኋላ አሁን ያለው ሁኔታ ምን መልክ ይዛል ዱ ዊ ኖ ኢት የሚያክሰዋል አናቅም እኮ ሌላ ግን ምርጫ እኮ የሰውን አቅጣጫ ፎከስ እንዲያደርግ ያደርጋል እኮ የሰውን አስተሳሰብ ወደ አንድ ፎከስ እንዲመጣ እኮ ያደርጋል በትክክል ከተከሄደ ማለት ነው ማለት እኔ ስለ ፓርቲ ፖለቲካ ሳምር ያቃለሁ አንድ ፓርቲ ወደ ውድድር ገባለሁ ካለ ማኒፌስቶ ያስቀምጣል ለምርጫ የሚቀርቡትን ሰዎች ይመለምላል የምርጫ ቀስቀሳ ስትራቴጂ ያስቀምጣል አሊያንስስ ይፈጥራል ሽርክና ይፈጥራል እነዚህ ኢምፖርታንት ፖለቲካል ኢንጌጅመንትስ ናቸው ገንቢ ሊሆን ይችላል ምርጫ የመጣ ነውና ብቻችን እንዳንሆን አናሳ እንዳንሆን እንሻረክ የማይቀራረቡ ፓርቲዎች ንቀራረብ ይላሉ ይወያያሉ ህዝብ ይሄን አይወደው ይሄን ይወደዋል ይሄ አይጠቅም ይሄን ያጣላናል ይሄ ግን ወዳጅ ደጋፊ የሰበስብልናል ብለው ይሄ በየጊዜው የሚመጣው ጋላቢ ቅስቀሳ አደብ ያስገዙታል አደብ ይገዛል ቢየገምታሉ እኔ እንግዲህ የዘመኑ ፖለቲካ የራሱ አስቸጋሪ ገጽታዎች አሉት ግን ግልብ ፖለቲከኞች ግልብ ፖለቲካ ይገራል አንድ ፎከስ ዲዮን ስራም ይሰራል ዴርፎር ይሄ ዚም ዚያም መዘባረቁ ይቀርና በታሰበበት ጉዳይ ላይ ሰው መናገር ይጀምራል ለምርጫ ወዳደራለሁ አሸንፋለሁ ብሎ የሚወዳደር ፓርቲ በየሄደበት አይዘረጥጥም
ዋጋ ይከፍልበታል። ስለዚህ ይሄ አሁንታው ያስተዋጽዋሉ አሁን ካለው ዝርክርክነት ወጣ ያለ ወደ ተደራጀ ምንድነው ጫው ምንድነው የሚባለው ጫው ለራሴ ብለጣፈት አይነት ወደሚል አማርኛ ሰው እንዲያተኩር ያደርጋል ቪያስ እንደ ፖለቲከኛ እኔ እንደማውቀው ፖለቲካ ወደዚህ ይወስዳል ብሎ ቢያስባሉ አንዱ ይሄ ነው ስለዚህ ምርጫ ንግባ ንወዳደር ማለቱ በጣም አስፈልጊ ነው ሁለተኛ ነገር ግን አለ የተፎካካሪ ፓርቲዎች ሲሪየስ የሆነ ጥያቄ ኮንሰርን አላቸው የጸጣ ሁኔታ ያሳስበናል ይላሉ አስተዳደር የለም ጸጣ የለም በኮማንድ ፖስት ነው እኮ አገር እየተዳደረ ያለው ይላሉ እንደዚህ ብሎ በተከለከለ አጥር ውስጥ እንዴት እንግባ የሚሉ አሉ በርካታ ሊስት ኦፍ ጥያቄዎች ኒሮቾች ይላሉ ግን 1 2 3 ተብለው እነዚህ ወጥተው ተነጥረው ወጥተው በመንግስትና በተቃዋሚ በተፎካካሪ ፓርቲዎች መካከል ቅድሚያ ሊሰጣቸው የሚገባ ጉዳዮች ምንድናቸው ተብለው ተለይቶ ስምምነት ተደርጎባቸው መንግስትም ቀልቡ ወደ እነዚህ ችግሮች መፍታት ላይ አተኩሮ ተቃዋሚዎችም ለዚህ ድጋፍ ሰጥተው ለውጥ ማምጣት እኮ ይቻላል ሁሉም ችግሮች የማይፈቱ እኮ አይደሉም አሁን እኮ የሀገሪቱን ቀሉ ፎከስ ማድረግ ነው ያልተቻለው የቸገረው እንጂ በሁለት ሶስት ቁልፍ ጉዳዮች ላይ ተመካክሮ ደዚህ አድርገን እንደዚህ እንፍታቸው እኛም ይሄን እናደርጋለን እናንተም ይሄን እርዱን ተብሎ የጋራ የህብረት ስራ ቢሰራቆ ባጭር ጊዜ ውስጥ ብዙ ለውጥ ማምጣት ይችላል የሚልምነት አለኝ ይሄን አድርጎ ምርጫው ማካሄድ ግን ኢምፖርታንት ነው ይመስለኛል በምን ህግ የመንግስት ይቆማል ታዲያ አስቸጋሪ እኮ ነው ገመንግስቱ አይፈቅድልህም በስልጣን ለመቆየት ሊባል ይችላል ይሄ ሌላ ኮንስቲቱሽናል አጣብቀኝ ውስጥ ገባለች ሀገሪቷ ደግሞ ስለዚህ የትም ነው በበርካታ መጥፎ አማራጮች መካከል የትኛውን መጥፎ አማራጭ ተወስዳለህ ማለት ነው ጥያቄው አመሰግናለሁ አቶ ሲየ አብርሃ ስለነበረን ቆይታ መልካም ቀን Thank you.